እንግዲህ ብዙ ጊዜ ተደጋግሞ የሚነሳው የምክክር ኮሚሽኑን በ ገዢ ፓርቲ በበላይነት ማኒፕሌት ያደረገው በፈለገው አቅጣጫ ያስከደው ነው ከተጽኖ ነጻ አይደለም የሚል ነው። በዚህም ጉዳይ ላይ ብዙ ጊዜ ተቃውሞ ቀርባል። ይሄ የሀገራዊ ምክክር በገለልተኛ አካል ነው ሊመራ የሚገባው። ገለልተኛ አካልስ ማን ነው የሚለውን ስታንዳርድ ሁሉ አስቀምጠን እንደ ፖለቲካ ፓርቲም እንደ ጋራ ምክር ቤትም ጥያቄዎችን አቀርበናል። ግን ያ ኢግኖር ነው የተደረገው ማለት ነው። በተለይ እነዚህ ትጥቅ ይዘው የታገሉ ያሉ ኃይሎች ወደዚህ ወደ ምክክሩ የመምጣት ሁኔታቸው በምን አይነት ሁኔታ መካሄድ አለበት? ከምክክር ውስጥ እንግዲህ እንደ ታጠቅ አትገባ እንደ ዓለም አቀፍ ህግ ማለት ነው። በብዙ ሀገራት ከዚህ በፊት የሀገራዊ ምክክሮች ተካሂደዋልና እንደ ቅድመ ሁኔታ የሚቀመጠው ምንድነው? ተክሱ መቆምና ትጥቅ መፍታት ያስፈልጋል ምክክር ከሆነ። የውርስ አዋጅ የሚል የማውረስ አዋጅ የሚል እንትን ነው ተቋቁሞ ያው ሰዎችን በጥፋተኝነት በወንጀል የሚቀጣ የወንጀል እንትን አልተቋቋመም። ነገር ግን ንብረታቸውን ብቻ ማውረስ ሰላማዊ ሰልፍ መጥራት አትችልም፣ ሐሳብህን በግልጽ ኢንተርቴን ማድረግ አትችልም፣ መደራጀት መሰብሰብ ራሱ ከፍተኛ የሆነ ስጋትን የሚያመጣበት ሁኔታ ላይ ነው ያለው። በተለይ በሰላማዊ መንገድ እየታገሉ ያሉ የፖለቲካ ፓርቲዎች ከፍተኛ የሆነ ጫና ስር ነው ወድቀው ያሉት። ጤና ይስጥልኝ ውድ የአመር ሚዲያ ተከታታዮች እንደምናችሁ፣ እንዴት ሰነበታችኋል? ዛሬ አዲስ እንግዳ ይዘንላችሁ ቀርበናል። በርግጥ እንግዲህ አዲስ አይደለች፣ ለሁለተኛ ጊዜ ነው። ከዚህ በፊትም ይዘናት ቀርበናል። ደስታ ጥላውን ትባላለች። የኢትዮጵያ አብዮታዊ ህዝባዊ ፓርቲ ወይም ያፓ ዋና ጸሐፊ ነች። እንደገና ደግሞ በፖለቲካ ፓርቲዎች የጋራ ምክር ቤትም ዋና ጸሐፊ በመሆን በፓርቲ ውስጥ ያገለገለች ያለች ንቁ ወጣት ፖለቲከኛ ነች ማለት ነው። እንኳን ደህና መጣሽ ደስታ። እንግዲህ የተለያዩ ጥያቄዎችን አንስተን ያው የምንወያይበት ይሆናል። በተለይም በዚህ ከእናንተ ፖለቲካ እንቅስቃሴ ጋር አጠቃላይ ከሀገሪቱ የፖለቲካ ሁኔታ ጋር እንደገና ደግሞ በሰሞኑ የወጡ አንዳንድ ዜናዎች አሉ፣ ብዙ ሰዎችን ያነጋገሩ። ይኸው ምንድን ነው? ከውጭ በተላከ ሀብት ንብረት ያፈሩ ሰዎች ህጋዊ ደረሰኝ ማቅረብ አለባቸው፣ አለበለዚያ ንብረታቸው ይወረሳል የሚል አዋጅም ሊወጣ እንደሆነ ነው። አዋጅ ወጥቷል፣ ግን ገና ገቢራዊ አልተደረገም፣ ወደ ምክር ቤት ቀርቦ ማለት ነው። እና እነዚህን ጥያቄዎች አንስተን እንግዲህ ባለን ሰዓት አብረን የምንወያዩ ይሆናል። በድጋሚ እንኳን ደህና መጣሽ ደስታ። አመሰግናለሁ። እንዴት ነው እንግዲህ በአሁኑ ሰዓት የኢትዮጵያ ፖለቲካ ሁኔታ አንዴ ሞቅ አንዴ ቀዝቀዝ እያለ የተለያዩ መረጃ ወይም ዜናዎችንም አንዳንዴ ሆት የሆኑ ዜናዎችን እንሰማለን። እና የሀገሪቱን የፖለቲካ ሁኔታ መንግስት እየሄደበት ያለውን የፖለቲካ አቅጣጫ እንዴት እንደ አንድ ተቃዋሚ ፓርቲ እንዴት ታያለሽ? እሺ፣ አመሰግናለሁ። አንተ እንዳልከው አንዴ ሞቅ አንዴ ቀዝቀዝ ያለ ሳይሆን በኔ ግምገማ ደግሞ ሁሌም ስካሌት እያደረገ እየሄደ አሁን ፒክ የሚባልበት ጊዜ ላይ ወይም ደግሞ ሀገሪቱ የሆነ መስቀለኛ መንገድ ላይ እንዳለች ነው የሚታየኝ እንጂ እኔ ሞቅ ብሎ የሆነ ጊዜ የቀዘቀዘበትን ሂደት አላየሁም። በተለይ ከኔና ከፓርቲያችን ፖለቲካ እንቅስቃሴ ጋር በተያያዘ ሁል ጊዜ ሀገሪቷ የፖለቲካል መልሶችን ዲማንድ የምታደርግበት ሁኔታ ላይ ነው ያለችው። ይሄም ደግሞ ከሀገሪቱ የማህበራዊ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች አሁን ደግሞ ካለንበት ኤራ አንጻር ደግሞ የቴክኖሎጂ በደንብ ማደግ እኛ ደግሞ እንደ ሀገር ከዛ ልክ እኩል መሄድ ያለመቻላችን የማህበረሰባችን የንቃተ ህሊናው ዝቅ ማለት የፖለቲከኞቻችንና መሪዎቻችን ደግሞ ሀገሪቱን ወደ መፍትሄ ሳይሆን የበለጠ ወደ ሌላ ደግሞ ኬዎስ እየወሰዷት ያለበት ሁኔታ ነው የሚታየኝ። እና አሁን ከመቼውም ጊዜ በላይ ሀገሪቷ የፖለቲካ ውሳኔዎችን የምትፈልግበት ሁኔታ ላይ እንደደረሰች ነው የሚታየኝ። በተለይ ከግጭቶች፣ ከአለመረጋጋቶች፣ ከሰላም ማጣት የተነሳ አንድ ሀገር ወይ አንድ ማህበረሰብ ሰላም ሲኖር ነው ሰርተህ መኖር የምትችለው። ሰላም ሲኖር ነው ቅድም የምትላቸው አዋጆችንም አዘጋጅተህ አጽድቀህም ከዛ ወይ የምትኖርበት ወይ የምትከራከርበት እና በመጀመሪያ ደረጃ ቁጭ ብለን ልንነጋገርባቸው የሚገቡ ትልልቅ የሀገሪቱ የፖለቲካ አጀንዳዎች ከረዥም ጊዜ ወዲህም በተለይ ከ1960ዎቹ ጀምሮ እስካሁን ድረስ
በሀገሪቱ የፖለቲካ ፓርቲዎች እንቅስቃሴ አለ። እንግዲህ ከኢሃፓና ከመኢሶን ጊዜ ጀምሮ እስካሁን ማለት ነው የተለያዩ ፖለቲካ ፓርቲዎች በሀገሪቱ ላይ በተለያየ ምክንያቶች ተፈጥረዋል። ግን የፖለቲካ ምላሾች ሊሰጡ አልቻሉም። እንዲሁም ከነበረው ስርዓት የበለጠ ሌላ የባሰ ስርዓት ውስጥ እንደገባን ነው እኔ የምታየኝ። አባቴም ፖለቲከኛ ስለነበረ እሱም እንግዲህ ሁልጊዜ ስለ ሀገሪቱ የፖለቲካ ሁኔታ ሲጮህ ነው የኖረውና አትሊስት በኔ እድሜ ደግሞ የተሻለ ነገር ያለው ብዬ እኔ አስብ ነበር። ግን አሁን ደግሞ ከዛም ካለፉት 40 ወይ 30 አመት ወዲህ ስናይ በጣም የከፋ ወይም ደግሞ የባሰ የፖለቲካ ቀውስ ያለበት ሁኔታ ላይ ነው። ትክክል። እንግዲህ ያው የፖለቲካ ባህላችን ሲወርድ ሲዋረድ የመጣው የግጭት ባለመግባባት እና በሴራ ፖለቲካ ውስጥ የሚዋኝ ነው። ነገር ግን አሁን የተጀመረው ይህ በተለየ ብሔራዊ ምክክር ኮሚሽን በሚል ባለፉት 2 ዓመታት በመላ አገሪቱ ኤክሰፕት አማራና ትግራይ ክልሎች በአስሩም ክልሎች በሁለት ከተሞች የተጀመረው እንትኖች አሉ። የምክክር ሁኔታ ባለፉት 2 ዓመታት አጀንዳዎችን የማሰባሰብ ሂደት ላይ ነበር። አሁን ደግሞ ወደ ትግበራ በመግባት ላይ ነው። ይሄ የምክክር ኮሚሽኑ ምን ያክል ውጤት ያመጣል ብለሽ ትጠብቂያለሽ? እኔ እንግዲህ ምክክር ሁልጊዜ ውጤት ያመጣል ብዬ አስባለሁ። ውጤቱ ፖዚቲቭም ኔጌቲቭም ሊሆን ይችላል፣ ጠቃሚም ጎጂም ሊሆን ይችላል። ግን ምክክሮች ሁልጊዜ ያስፈልጋሉ። ውጤታቸውን የምናየው ደግሞ በሂደትና በዛ አሁን እንደኛ ሀገር ስናየው የተቋቋመ ኮሚሽን አለ፣ ኮሚሽነሮቹ አሉ። ስለዚህ በእነሱ ብቃት፣ በእነሱ ታማኝነትና በእነሱ ሁሉን አካቶ መሄድ በፕሮሰሱ ነው የሚወሰነው ማለት ነው። ይሄ ዛሬ ብድግ ብለን ተነሳን ኮሜንት የምናደርገው ወይም ደግሞ አስተያየት የምንሰጥበት ጉዳይ አይደለም፣ ሂደት ነው። ያ ሂደት ደግሞ የራሱ አጀማመር አለው። ከጅምሩ ጀምረን ያው ስንተች ጥሩ ጎኑን ጥሩ ነው እያልናቸው ችግሮችን ግን ነቅሰን እያወጣን ነው እስካሁን ድረስ የመጣ ነው። ከነበረው ከፕሪፓራቶሪ ፔሪድ ጀምሮ ከዛ አድቫይዘሪ ኮሚቴዎችን አሳይን ሲያደርጉ ከዛ ደግሞ ከመጀመሪያው ዶክመንቱ ገና ሲረቅ ጀምሮ ነው እንግዲህ ኮሜንት እንደ ፖለቲከኛም እንደ ፖለቲካ ፓርቲም እንደ ጆይንት ካውንስልም ኮሜንት ስናደርግ ስንተች የመጣ ነው እና አሁንም በጆይንት ካውንስሉም ውስጥ 3 አይነት የፖለቲካ ፓርቲዎች ናቸው ያሉት። አንዳንዶቹ ከነጭራሹም ያልገቡ እስካሁን ድረስ የሀገራዊ ምክክር ሂደት ውስጥ ከመጀመሪያውኑ ተቃውመው የቀሩ አሉ። እንደኛ ደግሞ የጀመሩና መሀል ላይ ደግሞ እኛም አሁን ቅድመ ሁኔታዎችን አስቀምጠን ጋፕ አድርገናል። ሌሎቹ ደግሞ ገብተው ከመጀመሪያው እስካሁን ደግሞ አብሮ እየተጓዙ ያሉ አሉ። ከነዛ ደግሞ ከነጭራሹ አንገባም ብለው ከነበሩት ውስጥ ደግሞ የተወሰኑ ፖለቲካ ፓርቲዎች ደግሞ በሂደቱ መካከል 1-3 የሚሆኑ ወደ ሀገራዊ ምክክር ኮሚሽኑ የተመለሱበት ሂደት አለ። ይሄ ምንድን ነው የሚያሳየው? ሂደት ነው፣ ፕሮሰስ ነው። አንድ ቀን ልትደግፈው ትችላለህ፣ አንድ ቀን ደግሞ ነው እዚህ ጋር ይሄ በቃ ቀይ መስመሬ ነው ማልደራደርበት ጉዳይ ነው ብለህ ከምክክሩ ሂደትም የምትሄድበት አጋጣሚ አለ። ምክክር ግን ምክክር ብቻ አይደለም ያለው፣ በውስጡ ፓኬጁ ሰፊ ነው። ኔጎሽየሽኖች በጎን ሊኖሩ ይችላሉ። እንደምናየው የሽግግር ፍትህ አሳይድ ሊካሄድ ይችላል፣ ለዛ ግብአት ስለሚሆን ማለት ነው ለተፈጻሚነቱ። ሌላው ደግሞ ይሄ በጦርነቱ ምክንያት የተፈናቀሉ የተጎዱ፣ ከዛ ደግሞ በአካል ጉዳት ሪዛይን ያደረጉ የተማረኩ፣ ሌሎች የተለያየ የሚሊተሪ ሴክቶቹ ደግሞ ይሄ በዲዲአር ደግሞ ማኔጅ የሚደረገው ይሄም የዚህ አካል ነው። እና ዝም ብለን አንድ ነገር ብቻ አይደለም የምናየው ማለት ነው፣ የብዙ ፓኬጆች ጥርቅም ነው የሀገራዊ ምክክር ሂደት። እሱም ደግሞ ከአንድ ፒስ ቢልዲንግ ፕሮሰስ ውስጥ አንዱ ነው ማለት ነው። ስለዚህ እንደ ፖለቲካ መፍትሄ ቅድም እንዳልኩ ሀገሪቷ የፖለቲካ ውሳኔ እና ቁርጠኝነት የምትጠይቅበት ደረጃ ላይ ስለደረሰች ከሚያስፈልጉ ፕሮሰሶች መካከል አንዱ ነው፣ ግን ብቸኛው አይደለም። ሌሎች አማራጮችንም እንደ ፖለቲካል አክተርስ ሳጀስት በተለያየ አጋጣሚ የተደረጉበት ሁኔታዎችም አሉ። ስለዚህ ትግሉ ያው የሚቆም አይደለም ማለት ነው ከሀገሪቷ የተወሳሰበ ችግር አንጻር። አሁን ላልከው አክቲቭሊ ላለው ጦርነት ደግሞ ይሄ ከምክክሩም ቀደም ያለ ወይ ረቀቅ ያለ ሌላ ስትራቴጂ ያስፈልገናል ማለት ነው። ያንን የታጠቁ አካላትም ጥያቄዎቻቸውን ፕሬዘንት የሚያደርጉበት ትጥቃቸውንም የሚያስቀምጡበት ይመለከተዋል የምንለው ደግሞ የመንግስት አካል ደግሞ ቁጭ ብሎ እነሱን ማወያየት የሚችልበት የመከላከያውም ጦር የሚያስቀምጥበትን ሀሳብ እንደ ኔጎሽየሽን ያስፈልጋል ማለት ነው።
ስለዚህ በነጎሽሽን ደግሞ እነሱም ወደ ምክክሩ የሚመጡበት ሂደት ደግሞ ይኖራል። ጥሩ እንግዲህ ብዙ ጊዜ ተደጋግሞ የሚነሳው የምክክር ኮሚሽኑን በገዢው ፓርቲ በበላይነት ማኒፑሌት ያደረገው በፈለገው አቅጣጫ ያስከደው ነው ከተጽኖ ነጻ አይደለም የሚል ነው። በዚህም ጉዳይ ላይ ብዙ ጊዜ ተቃውሞ ቀርባ ነው። ተቃውሞዎች አሁን ባለው ሁኔታ ምክክሩ እየደበት ባለው ሁኔታ ምን ያህል ፓርቲሲፔት ያደርጉ ነው? በአብዛኛው ሰዎች በሚነሳው ቅሬታስ ተመሳሳይ ሆነ ተቃውሟላቸው ወይ? ፖለቲካ ፓርቲዎች ቀደም እንዳልኩ ባክግራውንድ ላይ ላስቀምጥልህ እንደሞከርኩ ከምክክሩ ጋር ተያይዞ ከመጀመሪያው ነው እንደጋራ ምክር ቤትም የአዋጁ ረቂቅ ገና ፕሬዘንት ሲደረግ መጀመሪያ ማለት ነው ግሪን ፔፐሩ ሳይጸድቅ በዛን ጊዜ ይሄ ጉዳዮች መስተካከል አለባቸው አካሂዱ ትክክል አይደለም ራሱ አዋጁ ምሉ አይደለም ፕሮሰሱን በመሃል ላይ ስታክ እንዲያረግ የሚያስደርግ ነው። የሚመለከታቸው ባለድርሻ አካላት በሚገባ መልኩ አልተሳተፉም። ይሄ የሀገራዊ ምክክር በገለልተኛ አካል ነው ሊመራ የሚገባው። ገለልተኛ አካልስ ማን ነው የሚለውን ስታንዳርድ ሁሉ አስቀምጠን እንደ ፖለቲካ ፓርቲም እንደ ጋራ ምክር ቤትም ጥያቄዎችን አቅርበናል። ግን ያ ኢግኖር ነው የተደረገው ማለት ነው። ቀጠለ እሱም ጸደቀ በፓርላማ ነው የሚጸድቀው። እንደምታውቀው ፓርላማ ውስጥ እንግዲህ በብዛት የአንድ ፖለቲካ ፓርቲ ወይም አሁን በመሪነት ላይ ያለው የብልጽግና ፓርቲ አባላት ናቸው በብዛት ያሉት። ስለዚህ ምንም አይነት አዋጅ ለነሱ ፕሬዘንት ተደርጎ አንድም ቀን ሳይጸድቅ ወይም ደግሞ ክርክር ሲደረግበት አይተናናቅምና ብዙ ጊዜ በሙሉ ድምጽ ነው የሚጸድቀው። ያው በዛው መልኩ ጸደቀ። ከዛ የኮሚሽነሮቹ መረጣ ፕሮሰስ ተጀመረ። እሱም ደግሞ ግልጽ አልነበረ፣ ግልጽነት ይጎለው ነበር። እሱንም እያንዳንዱን ፕሮሰስ እየተቸን ነበረ። 620ዎች ነበሩ። ከ620ዎች ውስጥ 47 ፊልተር ተደርጎ ከዛ 42 ከዛ 11 እያለ የመጣበት ፕሮሰስ ራሱ ግልጸኝነት የጎደለው ነበረ። ድምጽ ደግሞ ሲሰጥ የነበረው ኦንላይን ነው። ምን ያህል ሰው ያንን ፎርማት እኔ ራሱ ተቸግሬ ነበር የሚገርም ያንን ሴሌክት ለማድረግና ሌላው አክቹዋል ማበረሰብ ደግሞ እንዴት ያንን ፎርማት ተከታትሎ ሞልቶ እኔ የምፈልገው ኮሚሽነር ይሄን ነው ብሎ መምረጥ የሚችልበት አጋጣሚ አልነበረም። የኢንተርኔት አክሰስ አልነበረም። ስልክ ራሱ መደበኛ ስልክ ራሱ የሚያስቸግርበት ሁኔታ ነው የነበረውና ያም ራሱ የራሱ የሆነ ጋፕ ነበረው። አሁን ደግሞ ፕሮሰሱ ላይ ስንሄድ አሁንም በበቂ ሁኔታ የሁሉም ህዝብ ድምጽ በዚህ የምክክሩ ሂደት ውስጥ እየገባ አይደለም። በተለይ ከተሳታፊዎች መረጣ ጋር ተያይዞ ትልቅ ችግር ነው የነበረው። ምክንያቱም ኮሚሽኑ ቀጥታ የብልጽግናን ፓርቲ የአስተዳደር መዋቅር ነው የተጠቀመው። ስለዚህ ባይ ዲፎልት እዛ ውስጥ ደግሞ ያሉት እነማን እንደሆኑ ይታወቃልና የአንድ ፓርቲ ደልጌትስ እንዳይሆኑ ስጋታችንን እያስቀመጥን ነበረ። ከዛ በኋላ አሁን ደግሞ ቀጥታ ወደ አጀንዳ ሴሌክሽን ወይም ደግሞ ማሰባሰብ እንገባለን የሚል ሂደት ላይ ደርሰዋል ማለት ነው። ይሄ ደግሞ በጣም ክሪቲካል ነው። ባይ ዘ ወይ ኢንክሉሲቪቲ ሰዎቹን አይነታቸውን ብቻ አይደለም፣ የማህበረሰቡን ዳይቨርሲቲ ብቻ አይደለም ኢንክሉሲቪቲ የምንጠይቀው እኛ፣ የአጀንዳ ራሱ ኢንክሉሲቪቲ ጥያቄ አለ እና እሱም ላይ ጠቅላይ ሚኒስትሩም እንግዲህ በመክፈቻው ዕለት በምክክሩ እንዳስቀመጡት አንዳንድ ቶፒኮችን እሳቸው ለይተው ይሄ ለውይይት አይቀርብም ሁሉ እስከ ማለት የደረሱበት ነው እና ያንን ደግሞ የማድረግ ማንዴት የላቸውም። ስለዚህ ይሄን ኮሚሽኑ ነው በበላይነት ሆኖ ሊመራው የሚገባው በገለልተኝነት በታማኝነት ሁላችንም ትረስት ቢውልድ አድርገን መሆን ነው የሚገባው። ሌላው ደግሞ ቅድም እንዳልከው የሰላም ሁኔታ ነው። ሰላም በሌለበት አጋጣሚ ላይ በተለይ ሰፊ የሆነ የኦሮሚያ ክልል ከሀገሪቱ ሰፊውን መሬት የያዘ ሰፊውን ህዝብ የያዘ የአማራ ክልል ሁለተኛው ሰፊ የሆነ አብዛኛውን ህዝብ የያዘ በከፊል ቤኒሻንጉል፣ ጋምቤላ እንዲሁም ደግሞ ሌሎቹ ማዕከላዊ ኢትዮጵያ እና ደቡብ ኢትዮጵያ አካባቢ በተለይ ምዕራብ ጉጂ አካባቢ ላይ ከፍተኛ የሆነ ጦርነት ሊባል በሚባል ደረጃ ቀውስ ባለበት ሁኔታ ላይ ሀገራዊ ምክክር ማድረግ ውጤታማነቱንም ጥያቄ ውስጥ ይከታል ማለት ነው። ስለዚህ የመጀመሪያው እኛ ያስቀመጥነው ፕሪኮንዲሽን ወይም ደግሞ ቅድመ ሁኔታ ሰላም መጀመሪያ መስፈን አለበት፣ ቢያንስ አንጻራዊ ሰላም ሊኖረን ይገባል የሚል ነው እና ይሄ እኛውን አስቀምጠናል። ሌላኛው ደግሞ የፖለቲካ ምህዳሩ እጅግ በጣም የጠበበበት ሁኔታ ላይ ጋዜጠኞች፣ ፖለቲከኞች፣ የፖለቲካ ፓርቲ መሪዎች
ማንኛውም የተለየ ሐሳብ ይዞ ኢንተርቴይን የሚያደርግ ሰው የሚታሰርበት አግባብ ላይ ስለሆነ ያለነው ይሄም አንዱ መለኪያ ነው ለሀገራዊ ምክክር መሳካት እነዚህ የተለያየ ድምጽ ያዙ ሰዎች እዛ ውስጥ ያንን ሐሳብ ይዞ መምጣት ስላለባቸው ከታሰሩና ሀገራዊ ምክክሩ ቢካሄድ ከሆነ አሁንም ገለልተኝነቱ ታማኝነቱ እንዲሁም ደግሞ መጨረሻ ላይ ውጤታማነቱ ኢቭን ውጤታማ ነው ብለን ብናስብ ራሱ መጨረሻ ላይ ኢምፕሊሜንቴሽን ላይ ወይም ተፈጻሚነቱ ላይ ጥያቄ ስለሚፈጥርብን እነዚህን ቅድመ ሁኔታዎች አስቀምጠናል ማለት ነው። በተለይ እንደኛ ፓርቲ እነዚህ ስኪሟሉ ድረስ ኢንጌጅድ እንደማንሆን ቅድመ ሁኔታ አስቀምጠናል። ጥሩ ነው። እንግዲህ አሁን የተወሰነውን ለመጥቀስ ሞክረሻል። በተለይ እነዚህ ትጥቅ ይዘው የታገሉ ያሉ ኃይሎች ወደዚህ ወደ ምክክሩ የመምጣት ሁኔታቸው በምን አይነት ሁኔታ መካሄድ አለበት? የሰላምና ማነው የምክክር ኮሚሽኑ ያው ጥያቄውን ወደዛ ክልልም አቀርቧል። እንዴት ነው ሂደቱ? በምን አይነት ሁኔታ ነው እዛ እነዚህ ሰዎች ወደዚህ ወደ ሰላማዊ? አሁን ቅድም እንዳልኩ አንድ ስቴፕ አሄድ መሄድ አለብን። ያ ማለት ከምክክር ውስጥ እንግዲህ እንደታጠቅ አትገባ እንደ ዓለም አቀፍ ህግ ማለት ነው። በብዙ ሀገራት ከዚህ በፊት የሀገራዊ ምክክሮች ተካሂደዋል እና እንደ ቅድመ ሁኔታ የሚቀመጠው ምንድነው? ተክሱ መቆምና ትጥቅ መፍታት ያስፈልጋል። ምክክር ከሆነ ድርድር ትችላለህ። ስለዚህ ከዛ በፊት ሁለቱም ታጥቀው ስለሆነ ያሉት መደራደር ነው ያለባቸው። እኛ አሁን ፕሮሞትም እናደርጋው ከነሱ ጋራ ቅድሚያ ድርድር፣ በድርድራቸው ስምምነት መሰረት ወደ ሀገራዊ ምክክሩ ይገባል ማለት ነው። ቅድመ ሁኔታ ይጠይቃል፣ ፒስ ቶኮችን ይጠይቃል። በገለልተኛ አካል ገላጋይነት ወይም አማካሪነት እነዚህ ሂደቶችን መሄድ ያስፈልጋል። ወደ ተግባር መገባት አለበት። ከሁለቱም ወገን እኛ የምንጠይቀው አንደኛ ህዝባችን ስለሆነ፣ በሁለቱም ወገን ወጣቶቻችን ስለሆነ እየሞቱ ያሉት የሀገሪቱ ዜጎች ስለሆነ መከላከያውም ሆነ ጥያቄ ያላቸው ወጣቶች ሁለቱም ትጥቆቻቸውን አስቀምጠው ወደ ምክክሩ እንዲመጡ። ስለዚህ ለዛ ግን ቅድመ ሁኔታው ኔጎሺሽን አንድ ስቴፕ ይፈልጋል ማለት ነው። ከሁለቱም ወገን ፈቃደኝነት ይጠይቃል። ጥሩ ነው። እንግዲህ ያው የኛ መልካም ምኞት ያ ነው። ትጥቅ ትግሉ ወይም ትጥቅ ትግል ይዘው የሚንቀሳቀሱ እንዳሉ ሆኖ ሀገሪቷ በሰላማዊ ሁኔታ የሚታገሉ ኃይሎች እንዳሉ እናንተን ጨምሮ ብዙ ኦልሞስት ወደ 69 የሚሆኑ ፖለቲካ ፓርቲዎች አሉ። 25 ሀገራዊ ወደ 45 ደግሞ ክልል ፓርቲዎች። ለሰላማዊ ትግሉ ያለው ሁኔታ ስምቹነት እንዴት ነው? በተለይ እንደው ጠቅላይ ሚኒስትሩ ደስታን ከመጡ በኋላ ባሉት ጊዜያቶች የሰላማዊ ትግሉን እንዴት ነው? የተሻሻለ ነገሮች አሉ? የዲሞክራሲ ምህዳሮች እና የመሳሰሉ? አዎ የተሻሻሉ ነገሮች አሉ። እኔ ያው ፔሲሚስቲክ መሆን አልፈልግም። ኢህአፓም ሆነ ሌሎች ኦነግም ጭምር ወደ ሀገር የገቡበት ከበፊቱ ይልቅ የተሻለ የፖለቲካ ምህዳር አለ በሚለው ግብዣ ነው እንግዲህ ሁሉም ፖለቲካ ፓርቲዎች በተለይ ከሀገር ተገለው ተባረው የነበሩት የተመለሱበት ሁኔታ አለ። ጥሩ ጅምር ነው የነበረው። ብዙ ሰዎች ሀሳቦቻቸውን በነፃነት መጀመሪያ አካባቢ ላይ በተለይ የመጀመሪያ አንደኛና ሁለተኛ ዓመት ላይ እንደዛ አይነት ግምገማ ነው ያለኝ፣ የተሻለ የፖለቲካ ምህዳር ነበረ። ከዛ በኋላ ግን ያለው ነገር በተለይ አሁን ላይ ምንም አይነት ነፃነት የለም ማለት ይቻላል። ሰላማዊ ሰልፍ መጥራት አትችልም፣ ሀሳብህን በግልጽ ኢንተርቴን ማድረግ አትችልም። መደራጀት መሰብሰብ ራሱ ከፍተኛ የሆነ ስጋትን የሚያመጣበት ሁኔታ ላይ ነው ያለው። በተለይ በሰላማዊ መንገድ እየታገሉ ያሉ የፖለቲካ ፓርቲዎች ከፍተኛ የሆነ ጫና ስር ነው ወድቀው ያሉት። ስለዚህ አሁንም የፖለቲካ ምህዳሩ ኦልሞስት ከቀድሞ ስርዓት የተሻለ አይደለም፣ ጠቧል እንችላለን? እኔ ከነበረው ስርዓት የባሰ ነው ብዬ ገመግመው። አሁን በዚህ ላይ እናንተ ያው ፓርቲ አመራር ፕሮፌሰር ዝናቡ እስር ላይ ናቸው፣ አሁንም ድረስ ታስረዋል። ምንም አይነት አሁን በቅርቡ የተለቀቁ አሉ። አዎ ከእሳቸው ጋር በተከሰሱበት መዝገብ ላይ አብረው የነበሩ የተፈቱ አሉ። ከትናንትም ከትናንት ወዲያም የተፈቱ አሉ። እሳቸው ግን ከትናንት ወዲያ ይፈታሉ ተብሎ እስከ ማታ እስከ ምሽቱ አንድ ሰዓት ፕሮሰስ እናደርግ ቆይተን የሚፈርም ሰው የለም ነገ ጠዋቱኑ ነበር የተባልነው። ትናንትና ጠዋት በምንሄድበት ጊዜ ግን ወደ ሰበር እነሱ ይግባኝ ጠይቀው የሄዱበት ሁኔታ ነው ያለው። ስለዚህ ዛሬ አሁን 4 ሰዓትም በዚህ ሰዓት ቀጠሮ አለ ፍርድ ቤት። ከአስቸኳይ ጊዜ አዋጁ ጋር በተያያዘ ነው ታሰሩት? የዛን ጊዜ እንግዲህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ነበር።
አሁን እንግዲህ አስቸኳይ ጊዜ አወጁ ተጠናቋል። የተወሰነ ነገር ስለሌለ ያው አይ ዲፎልት ተጠናቋል ተብሎ ነው የሚታሰበው፣ ግን እርግጠኛ መሆን አይቻልም። ምክንያቱም ያው አካል ነው መልሶ መነሳቱንም ማወጅ ያለበት። ኦፊሻሊዝም ስለተባለ ኦፊሻሊ ስላልታወጀ ለእኛ አስቸጋሪ ነው አሁን አለም የለም ማለት። ምክንያቱም እንደዛ ከሆነ ጦርነቱን መቆም ነው የነበረበትና ትናንትም ከትናንት ወዲያም እንግዲህ ለሊትም ሰዎች እየተገደሉ ጦርነቶችም ያሉበት ሁኔታ ስላለ አሁን የአስቸኳይ ጊዜ አዋጁ የለም አለም ለማለት በሚያስችል ሁኔታ ነገር፣ ምክንያቱም መንግስት የሰጠው ምንም አይነት መግለጫም የለም። ኦልሬዲ ተጠናቋል ባለፈው ሳምንት፣ ግን እንትኖቹም የአስቸኳይ ጊዜ አዋጅ የታሰሩ የፖለቲካ አመራሮች ነው እንጂ የተጠናቀቀው ፕሮሰሱ እንዳለ ለሶስተኛ ዙር የሚቀጥላል የተባለም የተነገረ ያለበት ሁኔታ አለ። ጥሩ ነው። እሺ ደስታ፣ ወደ ሌላ ጥያቄዎች ሲንሄድ በሰሞኑ በጣም አንድ አነጋጋሪ የሆነ ዜና ወጥቶ ነበር፣ በተለይ በሪፖርተር ጋዜጣ ላይ ብዙ ሰዎችን አነጋግሯል። ብዙም ተቃውሞም የቀረበበት ሁኔታ ነው፣ በተለይ በዲያስፖራው ዘንድ። ከውጭ በተላከ ገንዘብ ሀብት ያፈሩ ሰዎች ህጋዊ ደረሰኝ ካላመጡ የሀብት የመውረስ እንደውም አዋጅ ምንድን ነው የሚለው የውርስ አዋጅ የሚል የማውረስ አዋጅ የሚል እንትን ነው የተቋቋመ። ያው ሰዎቹም በጥፋተኝነት በወንጀል የሚቀጣ የወንጀል እንትን አልተቋቋመም፣ ነገር ግን ንብረታቸውን ብቻ መውረስ እና ለምክር ቤት ቀርበዋል። ይሄ በሁለት ተቃውሞ ቀርቦበታል። ዞሮ ዞሮ ወደ ቋሚ ኮሚቴው ወደ ፍትህ ቋሚ ኮሚቴ ተላልፈዋል። በዚህ አዋጅ ላይ ምንድነው የእናንተ ፓርቲ የሰጠው ምላሽ? ከስሙ ስትጀምር የውርስ አዋጅ ማለት እንግዲህ ምን ማለት እንደሆነ ማብራሪያ ያስፈልገዋል። አንደኛ እንግዲህ ብዙ ጊዜ የሚጸድቁ አዋጆች ወይም መመሪያዎችን ከማህበረሰቡ ጋር እና ከባለድርሻ አካላት ጋር መመካከር ብልጠት ይመስለኛል። ምክንያቱም ግብአቶችን በተለይ ከህግ አንጻር ግብአቶችን ለማሰባሰብ ማማከር ጥሩ ይመስለኛል። እንግዲህ አሁን እንደምናየው አዋጆቹ ሲጸድቁ ወይ ለምክር ቤት ሲቀርቡ ነው እንጂ የምናየው ለምክክርም ለውይይትም ሲቀርቡ እያየን አይደለም። እና ያም አንድ ችኮላ ያለበት ወይም ቶሎ ቶሎ ቤት አይነት ነገር ነው እያየን ያለ ነው። እና አንዳንዱ ጸድቋል ተብሎ ብቻ ነው እያየን ያለ ነው። እና ይሄኛው አዋጅ ደግሞ ትንሽ ከስሙ ጀምሮ እንዳልከው የውርስ አዋጅ ማለት እንግዲህ እሱ ጥያቄ ውስጥ ይገባል ማለት ነው ስሙ ራሱ። ሁለተኛውና ዋነኛው ነገር ግን በደንብ በትክክል መነጋገር ያለብን እንደ ማህበረሰብ ማወቅ ያለብን ለአንዲት ሀገር የኢኮኖሚ እድገት በተለይ ከፎሪን ከረንሲ ሀገሮች እንዲይዙ ከማድረግ አንጻር ከውጭ የሚላኩ ገንዘቦች ሞኒተርድ መሆን አለባቸው። በቁጥጥር ነው ወደ ሀገር መግባት ያለባቸው ገንዘቦች መውጣትም ያለባቸው። እንግዲህ ከዚህ በፊት ስንወተውታቸው የነበረው በተለይ ከመኒ ላውንደሪ አንጻር ይሄ ነገር መንግስት መከላከል አለበት ብለን ሁሉ ጊዜ የምንጠይቀው ነው። ይሄ ትክክለኛ ነው። ለዚህ ህግ መኖር ያስፈልጋል። ወደ ሀገር ውስጥ የሚገባ ገንዘብም ከሀገር የሚወጣ ገንዘብም ባለሀብቶች ሀገር ውስጥ የሚያንቀሳቅሱትም ግለሰቦች የሚያንቀሳቅሱት አንዷ ብር ራሱ መታወቅ አለባት። ወዴት እንደምትሄድ ከየት እንደምትመጣ የመንግስት ራሱ አሰራር ስርዓት ኦዲት መደረግ አለበት። በጀቶቹ ከየት እንደሆኑ ሶርሳቸው መታወቅ አለባቸው የምንለው ነገር ማለት ነው። ይሄ ሁልጊዜ እኛ የምንጠይቀው ክሌም የምናደርገው ነው። እና እንደ ፖለቲከኛ እንደ ሶሻል ዲሞክራትም ሶሻል ዲሞክራሲ በተለይ ፕሮሞት የሚያደርገው የሀገሪቱ ግብሮች በተለይ በትክክል መሰብሰብ አለባቸው። ከውጭ የሚመጣም የሚገባም የሚወጣም የሚነገድበትም ማንኛውም እንቅስቃሴ የሚያደርግ ገንዘብ አንተ ለእኔ ስጦታ ብትሰጠኝ ለእኔ ስትሰጥ እኔ ከስጦታዬ ግብር ከፍዬ ነው መሆን ያለበት። ይሄ ትክክለኛ አሰራር። ግን ትንሽ ኦድ የሆነው ወደኋላ ተመልሶ ይወርሳል የሚለው ነገር እሱ ትንሽ ከህግ አንጻርም ህግ ወደኋላ ሄዶ እንግዲህ እንትን የሚል አይመስለኝም። እንግዲህ እኔ እስካለኝ እውቀት ድረስ እና ይህንን በደንብ የህግ ባለሙያዎችን ማማከር በደንብ ይህንን ነገር ኢቫሉዌት ከማጽደቃቸው በፊት ይህንን ማየት የሚያስፈልጋቸው ይመስለኛል። ትክክልም አይደለም። ምክንያቱም አሁን አብዛኞቹ ኢትዮጵያ ውስጥ ገንዘብ ሲልኩ የነበሩት የምናውቃቸው አረብ ሀገር በብዛት የሚኖሩ እህቶቻችን ናቸው እንጂ በአብዛኛው ከሌላ ሀገር የሚመጣ ዶላርም ውስን ነው የሚሆነው እና
እነሱ እንግዲህ ዛገር ለፍተው ምን ብሎ በሰው ምልከው ሊሆን ይችላል በተለያየ መንገድ ሊከው ሊሆን ይችላል ወይ ገንዘቡን እዛ ለሌላ ሰው ሰጥተው እዚ ከሌላ ሰው ተቀብለው እንደዚህ አይነት አሰራሮች እንዳሉ እንግዲህ መንግስትም ለዚህ ሁሉ አመታት በተለይ the last 10 አመት ገንዘብ ያለ አግባብ የተዘዋወረበት ሲዝን እንደሆነ በትክክል መገመት ይቻላል ግን እዚ ጋር ገንዘቡን ከገወጥ ገንዘቡን እንደዛ መንገድ ያመጡትን አሁን በደንብ ማየት ማሰብ መፈተሽ ያስፈልጋል ግን አሁን ግን አሰራር ስለሚያስፈልግ ህግ ስለሚያስፈልግ ከዚህ ጀምሮ ግን ያለው መቆጣጠር ይችላል አዎ ጥሩ ነው ከዛሬ ጀምሮ ያለው ማለት ነው ለምሳሌ አሁን ዛሬ ከሆነ ያጸደቅ ነው ከዛሬ ጀምሮ ያለው በዛ ህግ ተገዥ ታደርጋለ እሱም በደንብ ተወያይተንበት ማለት ነው ምንድነው መሆን ያለበት የትኛው ገንዘብ ነው እንትን ማለት ያለበት እና ካለን እኮ በብዛት በደላላና በካድሬ በተለያዩ ህገወጥ መንገዶች ገንዘብ ሲንቀሳቀሱ ምንም እኮ የአደባባይ ምስጢር እኮ ነው ድብቅ አይደለም ይታወቃል እሱ ግን ለምንድነው አንደኛ አስካውን ዝም የተባለው ይሄም ጥያቄ ያስነሳል አሁንስ ለምንድነው የተፈለገው ማንስ ምንስ ነው ታርጌት ማድረግ የተፈለገው የሚለውንም ነገር በደንብ ማየት ያስፈልጋል በተለይ ከአዲስ አበባ ከተማ አንጻር ደግሞ ስታየው እንግዲህ የባንክ አሰራር ራሱ ጥያቄ ውስጥ የገባበት ሁኔታ ስለሆነ ያለው መመሪያዎቹም ከዚህ በኋላ አዳፕት ሲደረጉ መሬት ላይ ያለውን ነገር በትክክል ማጥናት ያስፈልጋልና ሲወረስስ የማንን ንብረትስ ነው የሚወረሰው በምን አግባብስ በየትኛው ህግስ ነው ደግሞ የሚወረሰው more of what is socialism የመመለስ አይነት ነገር አዎ አለና እ በትክክል ማየት የሚያስፈልግ እንትን ይመስለኛል ምናልባት የገንዘብ መንግስ ያለበትን የዶላር እጥረት ለመቀለመጠቀም ነው የሚሉ አሉ በሌላ መንገድ ደግሞ ይሄ ማኒ ላውንደሪንግ ነው ወይ መገወጥ የገንዘብ ዝውውር ከ ቴሮሪዝም ጋር የሚተያዘው ሌሎች ህጋዊ ያሉ ነው ቀደም እንዳልኩ ነው የገወጥ የገንዘብ ዝውውር እኛ ምንቃወማለን እንዳት ባን መደረግ አለበት ትክክልም አይደለም እስካሁን ሲሰራ የነበረው ሱንታን እንተቻለን ሁሉ ጊዜ ግን ህጉን ዛሬ ስታጸድቅ ወደ ኋላ ሄደህ ነው ወይ ምትቀጣው የሚለው ነገር እሱን ምንድነው መሰለህ የሚያረጋው አሁን የህግ አስፈጻሚዎችንም የፍርድ ቤቶችንም እንትን በትንሹም ያውቅ ይመስለኛል ለነሱም ለአሰራርም ትንሽ ከባድ ነው የሚሆነው ትክክል ለዛ ነው ህጉም ወደ ፍትህ እና ቋሚ ኮሚቴ የተመረው ሌላው ደግሞ የወጣ ዜናም አለ በዚህ በጣም እሱም አንድ አስደንጋጭ ዜና ነው ከመንግስት ሰራተኞች ጋር የተያዘ ነው በአሁን ሰዓት በጣም በርካታ መንግስት ሰራተኞች የመሳመቢያ ገንዘብ አጥተው ወደ ቤተ እምነት እየገቡ በዛ ታይም እንደሚያሳልፉ እንደገና ደግሞ አንዳንድ መስሪያ ቤቶች ውስጥ እዛው መስሪያ ቤት ውስጥ የሚያድሩ መሆናቸው መዘገቡም ሌላው አሳዛኝ ዜና ነው እንዴት አየሽ ወይነት እንጃ እናንተ እንግዲህ እንደ ጋዜጠኛ እንዴት አሁን ይሄንን ፊል እንዳደረጋችሁ አይገባኝም እንጂ እኛ እንደ ፖለቲከኛ ሁልቀን ይሄንን እየወተወተን መግለጫዎችን እያወጣን የማህበረሰቡ ህይወት ለከፍተኛ የኑሮ ውድነት መዳረጉና እሱ ብቻ ሳይሆን መንግስት ሰራተኛው በተለይ ስራ ላይ ያለው መደብ ከሚያገኘው ኢንሴንቲቭ እና ገቢ አንጻር አኗኗሩ የተመጣጠነ እንዳልሆነ በተለይ በከተሞች ላይ የከፋ አኗኗሮችና ለዚህ ሰርቶ ለሚያድረው አካል ከፍተኛ የሆነ ጭንቀትና ችግር እንደሆነ ከትራንስፖርት አክሰስ አንጻር ከምግብ ችሎ ገስቶ በልቶ ኖሮ አድሮ ከዛ በኋላ ስራ መስራት ይችላል ወይ የሚሉትን ጥያቄዎች እኛ ብዙ ጊዜ በተደጋጋሚ በመግለጫዎቻችንም አውጥተናልና ይሄ እንግዲህ ስርዓት ነው የምታበጅለት ያ አንድ ሀገር የአኗኗር ስርዓት ካላበጀህለት እንግዲህ ስርዓት የሌለው ነገር መጨረሻ ላይ ወደ ከፋ ደረጃ ሊደርስ እንደሚችል የታወቀ ነው ይሄ ነው አየ ጥቂቶች ሀብቱን ይዘው ተቅለለው ወደጃቸው አስገብተው ቀድም ምንለውንም ይሄ የገንዘቡ ቁጥጥር መኖር አለበት ህግ መኖር አለበት ምንልበት ምክንያት ክፍተቱን የሚሰጣው ጥቂት ሀብታሞችና ብዙ ደሃ ነው እንዲመረቱ የሚያደርገው በተለይ የገንዘብ ቁጥጥር የኢኮኖሚ ቁጥጥር ያለ መኖሩ ጥቂት ባለ ሀብቶች ጥቂት ደላሎች ጥቂት ካድሬዎች ጥሩ ህይወት ሊኖሩ ይችላሉ ወይ በልጽገና ሊሉ ይችላሉ ግን አጠቃላይ ማህበረሰቡ እነታው ግን ይሄን በመሬት ላይ ያለው ሰው መብላት እንዳልቻለ ነው እንግዲህ ያለው አንድ ሰው እንግዲህ አንድ ወጣት ሆኖ ሰርቶ እሱ ቤት ተከራይቶ መኖር አይችልም ካል 8 10 ቤተሰብ ያለው አባትና እናት ደግሞ እንዴት ልጆቻቸውን ዛሬ ላይ ያኖሩ እንደሆነ ካልኩሌት ማድረግ ቀላል ነው የሚሆነው እንግዲህ ይሄ ባላይምሮ መሆን ብቻ ነው የሚጠብቀው
ትክክል። ከዚህ ጋር በተያዘ ያው የኑሮ ውድነቱን በጣም በአሁኑ ሰዓት በከፍተኛ መጠን በጣም ያሻቀበ ሰዎች የመግዛት አቅማቸው በጣም እየተመናመነ እንደሆነ እንመለከታለን። የቤት ክራይ ሌሎች መሰረታዊ ነገሮችም በጣም በህዝቡን ማህበረሰቡን እየፈተኑት እንደሆነ ነው። እንደ ያፓ ፓርቲ እንደው ምንድነው በዚህ የኑሮ ውድነት ወይም የህዝቡን መሰረታዊ የኑሮ ቀውስ ለመፍታት ምን መደረግ አለበት ነው ትሉት? ያፓ እንግዲህ እንደ ፓርቲ አማራጭ ፖሊሲ ነው የሚያቀርበው። ስለዚህ የሚሻለው የሶሻል ዲሞክራሲ ስርዓት ነው ብለን እኛ በፖለቲካ ፕሮግራማችን ቀርጸን እንግዲህ እየተንቀሳቀስን ነው። ቅድም እንዳልኩ ተመጣጣኝ የሆነ ፍትሃዊ የሆነ ሁሉንም ማህበረሰብ በእኩል ያካተተ ሁሉንም ተደራሽ የሚያደርግ የሚያከፋፍል የማህበረሰብ አሰራርና ሲስተም ዘዴ ነው መፍጠር ያለብን ብለን የምንተውተው። ሁሉንም በእኩል ተሳታፊ የሚያደርግ በኢኮኖሚ ክፍፍልም ሊሆን ይችላል፣ በፖለቲካል ፓርቲሲፔሽን ሊሆን ይችላል፣ ሀገራዊ ምክክር ውስጥ የትኛውን ፕሮሰስ ውስጥ በል በእኩል ሁሉም የሀገሪቱ ማህበረሰብ ይሄ ዳይቨርሲፋይድ የሆነው የማህበረሰቡ ክፍል በእኩል መሳተፍ መቻል አለበት። ይሄ ነው ይሄንን የሚፈታው። በሶሻል ዲሞክራሲ ነው ይሄ የሚፈታው። ሶሻል ዲሞክራሲ ስንል ሶስቱ ዋና ዋና ፒላሮች እነዛ የምንጠቅሳቸው ጀስቲስ፣ ፍትሃዊነት ስንል ባይዞ ጀስቲስ መኖር አለበት። እኔ በፍትሃዊነት የሆነን ነገር ሳከፋፍል ማንንም ከማንም ሳለይ ነው መሆን ያለበት። ህግን አስከብሬ ወይም ደግሞ ጀስቲስን አስከብሬ ነው መሆን ያለበት። እንደሱ ሲሆን ደግሞ ሁላችንም ከዛ በኋላ መተን አት ዘ ኤንድ ኦፍ ዘ ዴይ ቅድም እንዳልኩ ዳይቨርስ ሲሆን የተለያየን አይነት መልክና ገጽታ ያለን ማህበረሰብ ነን እና ያንን ደግሞ በወንድማማችነት በሲነርጂ ስናመጣው አንድ ላይ ተሰማምተን ተደማምጠን መኖር ስንችል ወደዚህ ወደ ሁከት ወደ ውጊያ ወደ ሆነ ነገር ሳንሄድ በመደማመጥ በተለይ ባህላዊ የሆኑ የመደማመጥ እና የመነጋገር ባህሎቻችንን ተጠቅመን ወደ አንድ ሰፈር ስንመጣና ተባብረን ስንኖር ነው እንጂ ያ ካልሆነ ግለሰቦች ቢሊዮነርስ ወይም ትሪሊዮነርስ ልንፈጥር እንችላለን። አብዛኛው ማህበረሰብ ግን ይሄ ኢፌክቱ ነው ባይ ዘ ወይ በትክክል ፍትሃዊነት ስላልነበረን በህግ አግባብ ህግ አውጪው ህግ ተርጓሚው እና ህግ አስፈጻሚው ፍትሃዊ ስላልነበረ የኢኮኖሚ ክፍፍሉ ፍትሃዊ ስላልነበረ አኗኗራችን ገብቷል እየተራራቅን ስለመጣን በተለይ ያለንን የማህበራዊ ቦንዶቻችንን እየላላ በመምጣቱ ይሄ ውጤቱ ይሄ ነው የሚሆነው። ሌላ ነገር ሊሆን አይችልም። ሌላ እያደረግን ያለነው ይሄ ስለሆነ ሌላ አውትካም መጠበቅ የለብን። ስለዚህ ቁጭ ብለን ሁልጊዜ ወደ መሃል መተን አንተ ትብስ አንቺ ትብስ ተባብለን ተደማምጠን ካልኖር መጨረሻው እንግዲህ ከዚህ የባሰ የሆነ እንደሚመጣ ግልጽ ነው። ይሄ ምንም ጥናትና ምርምር አይጠይቅም። ባጭሩ የመንግስት የተሳሳተ የኢኮኖሚ ፖሊሲ ነው ወደሚል መደምደሚያ ነው። ጥሩ ነው። ከቅርብ ጊዜ ወዲህ በተለይ ባለፉት ወራቶች አዲስ አበባን እንደገና መልሶ የማስዋብ ስማርት ሲቲ መፍጠር ሁኔታ በስፋት ተጀምሮ በብዙ ቦታዎች ከተሞች እየፈረሱ እየተገነቡ ነው። ከተማውም በአንድ በኩል ውበትን እያመጣች እንደሆነ ነው እየተመለከት እናያለን። ሌላ በኩል ደግሞ ሰዎች በቀያቸው የተፈናቀሉ እንደሆነም እየተመለከት ነው። በመንግስት ሚዲያዎች የተፈናቀሉ ወይም በልማት ላይ የተነሱ ሰዎች የተሰጣቸው ተለዋጭ ቦታ እንዳለም ያው ሰምተናል። የሌላቸውም በሚዲያ በቀጥታ ባይቀርቡም በተለያየ ሁኔታ እንሰማለን። እናንተ በዚህ ጉዳይ ላይ ማለት ያካሄዳችሁ ጥናታዊ እንትን አለ ወይ? የተነሱ ሰዎች ትክክለኛ ኮምፐንሴሽን ተሰጥቷል ወይ? አዎ፣ እኛ መንግስት ከሚለው በስተጀርባ ነው ዳሰሳ እንትኑ ጥሩ ነው። ልማቱ የታቅዶ ጥናት ተደርጎ ከተማው መዋቡ ህንፃዎች ስታንዳርድ ጠብቀው እንግዲህ ሌሎች ሀገሮች ላይ እንደምናየው ሌሎች ከተሞች ላይ እንደምናየው እሱ በዲዛይን መሰራቱ ችግር የለበትም። እዚህ ላይ እኛ ተቃውሞ የለንም፣ ግን አሰራሩ ላይ ነው፣ ሂደቱ ላይ ነው፣ ፕሮሰሱ ላይ። ለምሳሌ አሁን እዛ ዶሮ ማነቂያ አካባቢ ያለው ልክ አድዋ ፓርክ በተመረቀ ጊዜ ተብሎ የነበረው 3 ወር ጊዜ ውስጥ እነሱ እንዲነሱ ይደረጋሉ ነበር፣ ግን 3 ቀንም ባልቆየ ጊዜ ውስጥ ነው ሰዎቹ እንዲነሱ የተደረገው እና ይሄ ቢያንስ የሰጠነውን ጊዜ ያለመጠበቅ ችግር፣ ያለመናበብ ከማህበረሰቡ ካለበት ተጨባጭ ሁኔታ ጋራ ያለመናበብ አለ። እሱ ችኮላ ቅድም የሚያልኩ አንዱ የሂደቱ ችግር ነው።
ነገሮቹ በችኮላ ነው የተደረጉት። ሁለተኛው ደግሞ እንዳልከው ቤት ሪፕሌስመንት ከዛ ለተነሱ ሰዎች የተሰጣቸዋል ያልተሰጣቸውም ደግሞ አለ። ካሳ የተባለው ደግሞ ተመጣጣኝ አይደለም። አንዳንዱ ቦታ ካሳም አልተሰጠም። ካሳም ያልተሰጠበት አጋጣሚ አለ። ይሄ ደግሞ ካሳ ያልተሰጣቸው እንግዲህ ኮምፕሌንስ ያረጉኛ ይዳሰስ ነው ምንድነው ቦታው መጀመሪያው ነው ህገወጥ ነው የሚል። እንግዲህ ያ ህገወጥ ሰው ለምንድነው እዛ ጋር የነበረው? ህገወጥ ከሆነ የሆነ የመንግስት አካል ወይም ካድሬ የመሬት አስተዳደር ላይ ያለ ሰው ችግር ነው ማለት ነው። በመጀመሪያው ነው በመሰረታዊ ደረጃ ያ ሰው እዛ ጋር ኤግዚስት ማድረግ አልነበረበት። ካረገ ደግሞ እየኖር ያለው መኖሪያ ቤቱ ይሄ ነው። ስለዚህ እስካስነሳውት ድረስ ሌላ ደግሞ ስትራቴጂ ቀርጬ ለዛ ሰው ሶሉሽን መፈለግ አለብኝ እንጂ እንደ ዜጋ አውጥቶ ሜዳ ላይ መጣል ያለ ምንም ካሳ መተው አነስተኛ ካሳ መስጠት ዛሬ እንግዲህ ቤት ስንት ብር እንደሆነ ይታወቃልና ይሄ ያለ መቀናጀት ችኮላው ያለ መናበብ የማህበረሰቡን ተጨባጭ ሁኔታ የሀገሪቱን ተጨባጭ ሁኔታ ከግምት ውስጥ ያለ ማስገባት ነገሮች አሉ። ብዙ ፈረሳዎች አሉ። ከፍተኛ የሆኑ በተለይ በጣም ትልልቅ ህንፃዎች ስራቸው እየፈረሰ ነው የሚገኘውና ከህንፃዎቹም ደህንነት አንፃር እኔ ጥናት መደረግ አለበት ብለን ነው እኛ እንደ ድርጅት የገመገምነው። አንዳንዱ ነገሩ ስራው ጥሩ ቢሆንም አካሂዱ ላይ ግን ቅሬታ አለን። እኛም እንደ ድርጅት ያንንም በግልጽ አቅርበናል። ማለትም ያው አገሪቷ በዚህ አይነት ኢኮኖሚ ችግር ውስጥ ያለች አንዳንድ ሰዎች ቅሬታ ነው ይሄን ሁሉ ወጪ አውጥቶ መስራቱ ማግባብ አይደለም የሚሉ አሉ። ውበቱ እንዳለ ሆኖ የሚሰራውን ነገር መቼም የሚያምር ስለሆነ ማንም ሰው ይቀበለዋል። ስራው መሰራት አለበት ግን የበጀቱ ሶርስ ለምሳሌ ግን ግልጽ መሆን አለበት። ቅድም በፊትም እንግዲህ የምንጠይቀው ከዚህ በፊትም ጠቅላይ ሚኒስትሩን የጠየቅናቸው ጥያቄ ይሄ ነው። እንግዲህ የበጀቱ ሶርስ ማን እንደሚሰራው መቼ ጨረታ እንደወጣ ይሄ ፕሮሰሱ ቅድም ያለው ይሄም አንዱ የፕሮሰሱ ግድፈት ነው። ስለዚህ ፕሮሰሱ በግልጽ መታወቅ አለበት። ኦኬ ጥሩ። ጠቅላይ ሚኒስትሩ ባለፈው በዚህ በብሔራዊ ምክክር ስብሰባ ላይ ያደረጉት ንግግር ነበረ። እዚህ በአድዋ ሙዚየም እና ስለ ሽግግር መንግስት አንስተው ነበር። በኢትዮጵያ ውስጥ የማይታሰብ ነው ሽግግር መንግስት የሚል ንግግርም አቅርበው ነበር። እንዴት አየሽው ይህን የእሳቸውን? አዎ እሱን ነው የምልህ። ቅድምም ይሄ የሀገራዊ ምክክር ኮሚሽኑ ገለልተኝነት አንደኛ የሚለካው በዚህ ነው። እኔ ተነስቼ ወይ የሆነ ግሩፕ ወይ ግለሰብ ተነስቶ ይሄ አጀንዳ ይገባል ይሄ አጀንዳ አይገባም ማለት አይችልም። ይሄን ኮንትሮል ማድረግ ያለበት ራሱ ኮሚሽኑ ነው። ማንዴቱ የራሱ ስለሆነ ማለት ነው፣ ሙሉን ስልጣን ለሱ ስለሚሰጥ። ይሄ የአጀንዳ ጉዳይ እንዳልኩ በሀገራዊ ምክክር ፕሮሰስ ውስጥ በሌሎችም ሀገሮች እንዳየ ነው፣ አጀንዳ አይመረጥም። ከምድር እስከ ሰማይ ያለ አጀንዳ ማንሳት ትችላለህ። ከዛ በኋላ እነዛን አጀንዳዎች ፊልተር አድርጎ የሚያወጣው ማንዴት የተሰጠው ኮሚሽኑ ነው ማለት ነው እንጂ በዚህ አጀንዳ ላይ እንወያያለን በዚህ ላይ እንወያይም ማለት አይቻልም። እንደነገርኩ ነው የአጀንዳ አይነት። በቃ እኔ የቧንቧ የተሰበረብኝ ከምትል እናት ወንዜጄ ነው ውሃ የምቀዳው ለእሷ አጀንዳ ሆነ። እኔ ደግሞ ኮንስቲቱሽኑ አሜንድ ይደረግልኝ ይህን ልጠይቅ እችላለሁ። ስለዚህ ከምድር እስከ ሰማይ አጀንዳ ማንሳት መብት ነው፣ ምክክር ስለሆነ ማለት ነው። አንተ ደግሞ ሌላ ኢሹ ይኖርሃል፣ እሱ ሌላ እንደዛ ይኖረናል ማለት ነው። ስለዚህ ከምድር እስከ ሰማይ የሆነ አጀንዳ አውጥተን ሊሚት የለውም ማለት ነው። አጀንዳ ይመጣና ከዛ አጀንዳ ውስጥ ግን የተደጋገሙትን አጀንዳዎች ፊልተር አድርጎ የማውጣት ለምሳሌ ቅድም ያልኩ የአንዱ የቧንቧ ውሃ፣ ሌላው ደግሞ የንጹህ ውሃ፣ ሌላው ደግሞ የሌላ ነገር የሚጠይቅ ከሆነ አንድ ደግሞ እሱንም ሁሉ አጀንዳ የሚጠቀልል ደግሞ አንድ አጀንዳ እያደረገ አጀንዳውን ፊልተር የሚያደርገው ራሱ የናሽናል ዲያሎጉ ኮሚሽን ነው እንጂ ማንም ይሄ አጀንዳ ይቀርባል ይሄ አይቀርብም ብሎ መወሰን አይችልም። ያ ማለት ጣልቃ ገብነት ነው ማለት ነው። ስለዚህ ጣልቃ እንደገቡ እንዲሁም ደግሞ በዛ ፕሮግራም ላይ ይሄንን ማንሳታቸው እኔ ለእሳቸውም ጥሩ አይደለም ብዬ ነው የማስበው። ምክንያቱም ይሄ ምክክር ሰክሰስፉል ቢሆን ለእሳቸውም ትልቅ ድል ነው። ምክንያቱም ሀገሪቷ መምራት የሚችለው ፓርቲ የሚመራው ሰላም ሲኖር ተመካክረን ተወያይተን በጋራ ቀጣይ ሮድ ማፕ ስናስቀምጥ ነው ለእሳቸውም ጥሩ የሚሆነው እና ያንን ማለት አልነበረባቸው። ፓርቲያቸው የአፓ ሽግግር መንግስት መቋቋሙን በይፋ ይደግፈዋል። ካልደገፈው ስ ሌላ አማራጭ ብሎ የሚለው አማራጭ ነው። ባይዘ ሀገራዊ ምክክር ብቸኛ አይደለም። ቅድም እንዳልኩ
ከተስማማን የፖለቲካል አክተሮቹ ከተስማማንበት የሽግግር መንግስት ማድረግ እንዲያውም የተሻለ ይመስለኛል እኔ አሁን ላይ ሰጀስት አረጋለሁ ምክንያቱም በብዙ ነገር ላይ ስላልተስማማን ከሁሉም ፖለቲካል አክተር ሲተውጣጣ ይሄ ሞግዚት የሚባል መንግስት ሀገሪቱ አስከተረጋጋ ሰላም እስኪመጣ ኢንስቲትዩሽኖችን ቢውልድ እስከምናደርግ ድረስ በአደራ ተቀብሎ የሆነች ፖይንት ላይ ግን ምርጫ ተካሂዶ ቢሄድ የተሻለ ይመስለኛል ምክንያቱም ኮንሰንሰስ የለንም አሁን ባለው ስርዓት ላይ ጥሩ እንግዲህ በሰሞኑ በጣም ብዙ አዋጆች እየወጡ ነው እንዴት ነው እነዚህ አዋጆች መብዛት ራሱ ምንድነው የሚያሳየው እንግዲህ አዋጅ ስላበዛ እኔ ስራ ተሰራለህ ብዬ አልገምትም አዋጆቹ መኖራቸው አንድ ሀገር በህግ መመራቷ ቀደምም እንዳልኩ ይሄ ከውርስ አዋጅ ጋር ተያይዞ እንዳነሳሁት ያስፈልጋል ህግ ያስፈልጋል በህግና በመመሪያ በደንብ ነው የምንኖረው ዝም ብለን በዘፈቀደ መኖር አንችልም ግን አሁን በዚህ ሰዓት ላይ ኦልሞስት በየቀኑ ሊባል በሚባል ደረጃ ነው እንግዲህ ሪፖርቶች እየቀረቡ አዋጆች ደግሞ ፕሬዘንት እየተደረጉ ያሉት ለላይኛውም ለታችኛው ምክር ቤት ግን ይሄ አንድ የሆነችው እርጅ እንዳለ ነው የሚያሳየው እርጁ ምን እንደሆነ ባናቀም በግልጽ ባይነገረንም የሆነ ሀገሪቷ የሆነ ካይንድ ኦፍ ችግር እንደገጠማት ለኔ ያሳየኝ ስለዚህ አዋጆቹ መብዛታቸው ባንድ በኩል ምንሽ መንግስት ነገሮችን ለማሰር የሚሄድበት አካሄድ ነው እንግዲህ ስላሰርክ እንትን አይደለም ይሄ አፈናው በበዛ ቁጥር አዎ የሚፈነዱ ነገሮች ስለሚበዙ አንተ የራስህን አሳይመንት ነው መወጣት ያለብህ እንደ መንግስት እንደ ስርዓት ሲስተም ዘርግተህ የራስህን የመፍትሄ ሐሳቦችን የመፍትሄ አሰራሮችን ማምጣት ነው እንጂ ያለብህ ጫናም ስላበዛ ብዙም ለውጥ አይጠበቅ ጥሩ ከወጡ አዋጆች በሰሞኑ አንዱ የፍርድ ቤትን ስልጣን ምናልባት የሚጋፋ ይመስለኛል የኢሚግሬሽንና የዜጎች ጉዳይ ባለስልጣን ወደ ውጭ ሀገር የሚወጡ ሰዎች ምናልባት እንግዲህ ወደ ውጭ ሀገር ሲወጡ የሚያግዱ ፍርድ ቤት ነው ከዚህ ፍታል እንዳይወጡ አሁን ግን ለዜጎችና ኢሚግሬሽን ስልጣን ሰጥቷል ይሄ እንዴት ታያለሽ ይሄ ምን ያመጣል መሰለ ችግሩ በመሰጠቱ ሳይሆን ችግር ያለው ችግርም ያመጣው ነገር ምንድነው ይሄ አንድ ሴክተር መስሪያ ቤት ነው ስለዚህ የባላንሲንግ ችግር ሊያጋጥመን ይችላል አሁን ሳብጀክቲቭ ሊሆን ይችላል የኢንስቲትዩሽን ወይ ለራሱ ብሄር ወይ ለራሱ ወገን ወይ ለራሱ ሰራተኛ ወይ ለሚያቀው ሊያደላ ይችላል ፍርድ ቤት ሲሆን ግን እንግዲህ በመጠኑ ገለልተኛ ነው ብለን ነው የምናስበው ስለዚህ የሚቀጣው የሚፈርደው በዛ ባስቀመጠው ህግ ነው አንደኛው ችግር ይሄ ነው የባላንስ ማድረግን አፌክት የሚያደርግ ችግር ያመጣል ሁለተኛው ነገር ደግሞ በዚህ በህግ አውጪው በህግ ተርጓሚውና በህግ አስፈጻሚው ላይ ጫና ያረጋል የነሱንም ማንዴት የመንጠቅ አይነት ፍራት ነው የሚሆነውና እንደኔ እንደ ድርጅታችንም የኛ ሰጀሽን ፍርድ ቤቱ በገለልተኝነትና በህግ ስለሆነ የሚሰራው ይሄንንም ሳብጀክቲቪቲ እና ኢምባላንስ ለማቋቋም ለራሱ ለፍርድ ቤቱ ቢሰጥ የተሻለ ነው ብለን ነው የምናስበው ዜጎች ደግሞ የመንቀሳቀስ መብት አላቸው ኦኬ ጥሩ እንግዲህ ያንንም ስለሚገድብ ማለት ነው ጥሩ በጣም ብዙ ነጥቦችን አንስተን ተወያይተናል ምናልባት እንደው ቀረምትዩ ወይ አድሬስ ማድረግ የምትፈልጉ ለመንግስት በተለይ ደግሞ አሁን ሀገሪቷ እየሄደችበት ያለው የፖለቲካ አቅጣጫ በዚህ መልኩ መሆን አለበት ብለሽ እንድትናገሪ ልታስተላልፊ የምትችል መልእክት ካለ እድሉ ልስጥሽ አዎ እኔ ስጋቴ ምንድነው አሁን ሀገሪቱ ካለችበት አንጻር እንደ ሀገር ለመቀጠል ብዙ ቁጭ ብለን ልንነጋገርባቸው የሚገቡ ቶፒኮች አሉንና ጊዜ ሰጥተን ተረጋግተን ሰከን ባለ መልኩ መንግስትም ያገባናል የምንላቸው አካላቶችም ሀገርን አስቀድመን ለሀገርና ለህዝብ ቅድሚያ ሰጥተን ትግሎቻችንን ግን ማስቀጠል አለብን በተለይ በሰላማዊ መንገድ መታገል ያስፈልጋል ከመቼውም ጊዜ በላይ ትግል የሚያስፈልግበት ጊዜ ውስጥ ነው ያለነው በሐሳብ መሞገት በሐሳብ መጠየቅ ማቅረብ ህግን በተከተለ መልኩ ይሄንን ማድረግ ያስፈልጋል የዲሞክራሲ ተቋማት የሚባሉ እነዛ ደግሞ በገለልተኝነት ለማንም ሳይያደሉ በተለይ የፍትህ ተቋማት አንዱ ህግን የሚያስከብሩና ፍትህን የሚያሰፍኑት እነሱ ናቸው ስለዚህ ለሁሉም በእኩል መዳኘት ለሁሉም በእኩል መፍረድ አለባቸው ላለው የኢትዮጵያ ዜጎች ግን ከዚህ በላይ መዘናጋት ወይም ደግሞ
ዝም ማለት ያለብን አይመስለኝም። የሀገራችን ጉዳይ በተለይ ወጣቱ ያገባናል። መከላከያም ሆኖ ሄዶ የሚሞተው ለሀገር ወጣቱ ነው። ጥያቄ ያለኝም ብሎ ደግሞ ጫካ የገባም ወጣቱ ነው። ስለዚህ ሀገር ትውልድን እያጣች እንደሆነ በማወቅ መንግስትም ረጋ በማለት እንደ አባት እንደ መሪ የበላይ እንደሆነ አቃል ሁሉንም በእኩል ትሪት ማድረግና በተለይ ችግሮችን መፍታት ላይ ከፍተኛ የሆነ ኃላፊነት ስላለበት ለዚህ ጆሮ ሰጥቶ ተክቶ መስራት አለበት እላለሁ። አመሰግናለሁ ደስታ። እንግዲህ ወደ ተመልካቾቻችን ከደስታ ጥላሁን ጋር ባደረግነው ውይይት ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ደስታ ጥላሁን የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ኢያፓ እንዲሁም የኢትዮጵያ የፖለቲካ ፓርቲዎች የጋራ መድረክ ዋና ጸሐፊ በመሆን እያገለገለች ያለች ወጣት ነች። እናመሰግናለን። ፕሮግራሙን አዘጋጅ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ቀን ነው።